ሊዲያና ሰለሞን እባላለሁኝ የፋሽን ሞዴል ነኝ የተለያዩ ካምፓኒዎች ላይ ብራንድ አምባሳደር የማስተዋወቂያ ሰራተኛ በተጨማሪም ደግሞ የማርኬቲንግ ባለሙያ ነኝ እሱን ነው ካረንትሊ እየሰራሁኝ ያለሁት ያው አሁን ደግሞ ለምጠይቂን ጥያቄዎች ዝግጁ ሆኜ መጥቻለሁ ማለት ነው ጊዜ ህይወት ላይ ምን አምናለሁ ነገሮችን ቀን በቀን እየተማርናቸው ነው ምን ኖረው የሚል እምነት አለኝ ስለዚህ እየተማርኩኝ ነበር ማለት ነው በሳምንት አንድ ይሁድ ነው የምትገናኙታ በመጣ ምን አለበት ምናምን ብዬ አንቺ ገና ኢንተራክት ነሽ እኮ ትምህርት ቤታችን ኢንተራክት ክለብ አቋቁሚና አቋቁማለሁ ብቻ አስገቡኝ ምናምን ብዬ ገባሁኝ እኔ ባዶ ንጹህ ነበር ጭንቅላቴ በዛን ሰዓት ስሰማ እንደ ህይወት እንደዚህ ነው መፈልገው ማድረግ የምችል ሰው ነኝ ማለት ነው ተናግሬ ማሳመን ደስ ይለኛል እና ይሄ መርታት የሚባለው ነገር ስለዚህ እሱ ደግሞ ምን ስራ ነው የጠበቃ ስራ ነው አሉ ስለዚህ በቃ የሆነ ጉዳይ ቢዝ ኬዝ ቢዝ እኔ በቃ ማንንም ነው የማይችልኝ እል ነበር ከዘጠነኛ ክፍል ጀምሮ ደስ ደግሞ በሚል ሁኔታ በጣም ፎቶ መነሳት ወድ ነበር ስልኬ ሙሉ ፎቶ ነው በቃ ፎቶ የሚያነሳ ቆንጆ የሚያነሳ ካሜራ ካገኘው ልወቀሽ አልወቀሽ ይቅርታ አንዴ ልነሳበት ምናምን ነው ማለት በጣም ነበር ፎቶ ወደው ጓደኞቼ ቆይ ለምን ሞዴል አትሆኝ ይኮናል እኮ የፌስ ሞዴል ምናምን አረ እኔ ሰው ፊት እንደዛ እየተራመድኩ አንደኛ እኔ መቼ ረጅም ነኝና ምናምን አረ ቁመትም ምን አይጠይቅም አለ ማስተዋቂያ አረ ውሸታችሁ ነው እኔ አላምንም ነበር ከዛ እንዴት አድርግ ደሞ ፈልጋለሁ እንዴት ተደርጎ ነው የሚጀምረው አላቅም ያደረገም ሰው አላቅም በምሳሌ እንኳን እንዴት እንደዚህ አደረክሽ በዚህ መንገድ እንዴት ለለፍ ብዬ የምጠይቃት ማንንም ሴት አልነበረችም ማንንም ሰው አልነበረም በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች ስራ እድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታክሶ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ሊዲያና ሰለሞን እባላለሁ። የፋሽን ሞዴል ነኝ የተለያዩ ካምፓኒዎች ላይ ብራንድ አምባሳደር የማስተዋወቂያ ሰራተኛ በተጨማሪም ደግሞ የማርኬቲንግ ባለሙያ ነኝ 11ኛ እና 12ኛ ክፍል ከነበርኩበት ነው የሚጀምረው ማለት ነው ዩኒቨርሲቲ ከመግባቴ ስለሆነ ግራጁዌት ከማድረጌ በፊት ስለሆነ ስራ የጀመርኩት ወደዛ እንዴት እንደመጣው ላጫውት ሶ 11 እና 12ኛ ክፍል ላይ በጣም አክቲቭ ከሚባሉ ተማሪዎች ውስጥ አንዷ ነበርኩኝ ምማረውም ዲቦራ ትምህርት ቤት ነበር ለተማሪዎች ሞር እንዲናገሩ የሚፈቅድ በደም ፓርቲሲፔት እንድታደርጊ የሚያደርግና ይሄ አክቲቭ የሆኑ ነገሮች ላይ እንድትሳተፍ የሚያደርግ ነው ለሁለት አመትም ይሄ የቮለንቲየር ስራ ላይ እንደ ኮሚኒቲ ሰርቪስ ለሁለት አመትም ፕሬዝዳንት ነበርኩኝ ያ ማለት ይሄ ማኔጅ ማድረግ ሊድ ማድረግን ምናምን ወድ ነበር ከዛ ግን ይሄንን ጸባይን በማየት ከፋሚሊ ሜምበር አንዷ የሆነችው አክስቴ የካስል ዋይነሪ ማርኬቲንግ ማኔጀር ስለነበረች እድሉን ሰጠችኝ እንደዚህ አክቲቭ ከሆንሽ ማውራት መናገር የምትችይ ከሆነ ለምናት ሞክሪ ማሆን የተለያዩ ቦታዎች ላይ ሱፐርማርኬቶች ላይ ትንሽዬ ማስቀመጫ ነገር ተደርጎ ብሮሸር ፍላየር ምናምን ነገር ተቀምጦ ፕሮሞት የሚያደርጉ ልጆች ወይም ሴልስ ፐርሰኖች አሉ። ስለዚህ እንዲያውም ትዝ ይለኛል ሞርኒንግ ስታር ጋር ነበር አንድ ሱፐርማርኬት ነበር እዛ ጋር የነበረችው ሎኬሽን ሰጠች ምንም አላቅም ግን የከተከላይ ደግሞ የማርኬቲንግ ሰዎች ምናምን ስለነበሩ ሊዲዬ እንዲነሚት ሰዎችን ለማሳመን እንዲናናግራለን እንዲንላለን ስለ ፕሮዳክት ኖሌጅ ተሰጠኝ እንዲቢሉሽ እንዲ በቃ ይሄ እንትኑን ያስኩት ማለት ነው ስለ ፕሮዳክቱ በደንብ አወኩኝ ግን ያሻሻጥ ስልቱን ምኑን ያን ያህል ጎበዝ ወይ መማቅ አልነበርኩኝ እንደገና ደግሞ በክረምት ነገር ላይ ነበር ትዝ እንደሚለኝ ትምህርት በሌለበት ሰዓት ላይ ነበር ሶ በዛን ሰዓት ላይ እዛ ጋር ቆሜ ለሚመጡ ካስተመሮች ማሳመን እንዲገዙ ማሳመን
ከዛ ደግሞ ከገዙ በኋላ ፍሪ መስጠት ከፍሪ ከሰጠሁኝ ደግሞ በኋላ ኮሜንት ወይም ፊድባክ መቀበል at the same time ደግሞ ለሌላ ጊዜ ሲፈልጉ እንዲያገኙን የማናጀሮቹን የማርኬቲንግ ዲፓርትመንት ውስጥ ያሉትን ሰዎች ኮንታክታቸውን መስጠት ፍላየሩ መስጠት ነበር ማለት ነው በዛን ሰዓት ላይ ግን ምን እንደነበር ያረኩ የነበረው ነው ኢንጆይ ነበር ያረኩት የነበረው ሁሉ ጊዜ ህይወት ላይ ምን አምናለሁ ነገሮችን ቀን በቀን እየተማርናቸው ነው ምን ኖረው የሚል እምነት አለኝ ስለዚህ እየተማርኩኝ ነበር ማለት ነው እዛ ጋራ በየትኛውም አይነት የህይወት መስመሮች ውስጥ በገባ ሁሉንም ባውቅ ደስ ይለኛል የተለያዩ ፊልዶች አሉ የሚያስተምረኝና የሚያሳውቀኝ ሰው ባገኝ ደስ ይለኛል እማራለሁ ሁሌ so at that time ግን እንዳልኩሽ ገና 17 አመቴ ነው 11ኛ ክፍል ነኝ ያ ሲሰጠኝ ግር ብሎኛል ግን help ሁሉም ቦሌ ኤሪያ ላይ ስለነበሩ at any time ደውዬ እንዲ ነው ማለት እችላለሁ ግን እንኳን ልደናገጥና ልደነግጥ ቀርቶ ሰውን አስደንግጬ ነው ሄደ ማለት እችላለሁ ይመጣሉ ከ በጣም ይሄ ንግግር ስኪሌን ምናምን ይያዩ ደነግጣሉ ልጅ ነኝ ከዛ ይሄ ምንድነው አፈልቀላጤ የሚባል ትትትቴን ካልከዘስ ሐሳብ የላቸውም የመግዛት ሰዎች ከዛ ደግሞ ምን አደረኩኝ ጉግል አደረኩኝ ሴልሶች ምንድነው የሚለብሱት እንዴት ነው የሚያወሩት ሰው የሰውን ቀልብ ለመሳብ ምን አይነት አማርኞች ወይም ደግሞ እንግሊዘኛም ሆነ ምን አይነት እንግሊዘኛ ነው መጠቀም ያለብን ኢቭን ይሄ ፌሻል ኤክስፕሬሽናችን ሰው ተናዶ ከመጣ ገዡ ተናዶ ከመጣ እንዴት ነው ወደ ሴልሱ ቀድመን እንዴት ነው መግባት የምንችለው የተለያዩ ካስተመር ቢሄቪየር ምን አማንበብ ጀመርኩኝ የዛን ሰዓት ላይ ሶሻል ዲፓርትመንት ላይ ነኝ ያለሁት እንኳን ስለ ማርኬቲንግ ላቀርቶ በቃ ይሄ ሶሻል እና ናቹራል ብለ መርጠን መንገባበት ሰዓት የለም ሶ እሱን ነው እየተማርኩ ያለሁት ሃይ ስኩል ላይም እንድናገር ይፈቀድልኛል ፕሬዝዳንት ነበርኩኝ ሶ ሊድ ማድረግ እችላለሁ መድረክ ሲኖር ማንንም አላ አሁን ሆስት ምናምን ማድረግ ምንም ማንንም አላስተማረኝም ግን ኤክስፒሪንስ ማድረግ መድፈር ወዳለሁ ወጥቼ ስቴጅ ላይ አወራለሁ እኔ ነኝ የሙዚክ ቲም የአርት ቲም ምንም ማማቀው ነገር የለም ግን አይ ወዝ ዘ ዋን እዛ ሆኜ ስማሪ ነበረው ሶ ጀነራሊ ስራ ውስጥ የገባሁት በእንደዚህ አይነት መልኩ ነው በ17 አመት ከዛ ነው ሴልስን ማርኬቲንግን ማወቅ የጀመርኩት ከዛ ደግሞ ችሎታው እንዳለኝ የማሳመን ችሎታው እንዳለኝ እያወቅኩ መጣሁኝ ግን ከዚህ መሃል መናገር መፈልገው ነገር ይሄ በዚሁ ይሄ everything ይሄ ህይወት ምንድነው ማን ነኝ ምናምን ማለት የጀመርኩት እና እንደዚህ አይነት ጥያቄ ውስጥ ምንድገባ ያደረገኝ ይሄ ሮታሪ ሚባል ክለብ ካወቅሽ ሮትራክት ኦፍ ደቦ ነበርኩኝ እኔ 17 አመቴ ነው መግባት የሚቻለው በ18 ነው ሮትራክት ግን በቃ ለምኜ ማለት እችላለሁ በሳምንት አንዴ ውድ ነው የምትገናኙታ በመጣ ምን አለበት ምናምን ብዬ አንቺ ገና ኢንተራክት ነሽ እኮ ትምህርት ቤታችን ኢንተራክት ክለብ አቋቋሚና አቋቋማለሁ ብቻ አስገቡኝ ምናምን ብዬ ገባሁኝ ሮትራክት ክለብ ኦፍ ደቦ ከዛ ከነሱ ጋር በነበረኝ የህይወት ጉዞ ላይ ዳዊት ድሪምስ የሚባል የሞቲቬሽናል ክላስ ነበረና ተጋብዘን ሄድን እንደ ደቦ ማለት ነው ያው አንድ ሰው ብዙ ሰዎች ሲናገሩ ከሰማሽ ሞቲቬት ይያደረጉ ከዚህ ሁሉ ሰው አንድ ሰው ብናገኝ ምናምን ነው የሚሉት እኔ ባዶ ንጹህ ነበር ጭንቅላቴ በዛን ሰዓት ስሰማ ድህወት እንደዚህ ነው መፈልገው ማድረግ የምችል ሰው ነኝ ማለት ነው እንዴት ነው ማድረግ የምችለው በቃ ሰብኮንሺየስ ኮንሺየስ ፓራዳይም እንደ ክላስ ወሰድኩኝ በጣም ትንሽ ክላስ ነው 2 ሰዓት ምናምን ቢሆን ነው ሁላይ ተማርነው how to be successful who am i ብዙ ጥያቄዎች በዛ አድሚሽ ያሁን ያን ጥያቄ ሳይሆን ከጓደኞች ጋር ምትጫወቹ ምናምን ነው ምታስቢው እሱንም አጎለበተኝ ከዛ ወደ መስመሪም እንድገባ አረገኝ ማለት ነው ሶ እዛ ጋር ሴልስ ማድረግ እችላለሁኝ የተላበስኩት በዛ ምክንያት ነው አይምሮዬ መጀመሪያ በደንብ አጎልብቻለሁ እችላለሁ ሰራለሁ አውቃለሁ የሚለው ነገር ባላቅም ማራለሁ የሚለው ነገር ማለት ነው ሶ በዛ ተመስርቼ ውስጤም ጠንቅላቴም ጠንካራ ነበር ጠንካራም ያደረኩት ነበር ስራው ሲመጣ ፓርቲ ፕራክቲስ አደርገው በቃ ገባኛ በቃ ይሄኔ የሴልስ ፐርሰን ነኝ ማለት ነው ሻጭ ነኝ ማለት ነው የሚለው ከዛ ብቻ ብዙ ታሪክ አለ እንደዚህ ነው የጀመርኩት ድሮ ልጅ ያለን ብዙዎቻችን ወይ ዶክተር መሆን እንፈልጋለን ሳይንቲስት መሆን እንፈልጋለን የተለያየ አይነት የስራ ዘርፍ ላይ እንትን ጠበቃ ብዙ አይነት አለ ሰው መሆን የሚፈልጋው ነገር አለ ሶ እኔ የማርኬቲንግ ሰው መሆን እፈልጋለሁ ብዬ አላውቅም ነበር እውነት ለምናገር ግን ልጅ ሆኜ የሆነ ነገር እቺ ልጅ ሳይንቲስት ነው የምትሆነው እቺ ልጅ ምንድነው የምትሆነው ያሉ ነበር ቤተሰቦቼ ልክ 11ኛ ክፍል ላይ 12ኛ ከ9ኛ ክፍል ጀምሮ ጠበቃ መሆን ነበር የምፈልገው የሆነ ጉዳይ ክላስ ውስጥ ሲነሳ ተናግሬ ማሳመን ደስ ይለኛል
እና ይሄ መርታት የሚባለው ነገር ስለዛ ሱ ደም ምን ስራ ነው የጠበቃ ስራ ነው አሉ። ስለዛ በቃ የሆነ ጉዳይ ቢዝ ኬዝ ቢዝ ነው በቃ ማንንም ነው የማይችልኝ እንነበረ ከ9ኛ ክፍል ጀምሮ ያ ማለት መናገር ወዳለው መናገር ይችላልው ሰዎች ፊት መናገራን አላፍርም መናገራቸውንም ቃላቶች ተጠንቅቄ ነው መናገረው በዛ ነድሜ በእሞክር ነበር እንደው ፕሮፌሽናልም ባልሆነ ሞክር ነበር ከዛ እንዲሁ ኤክስፒሪንስ ደሞ ሳረገው የመሸጥን ከጠበቃው ጉዳይ ከመያዙ ይልቅ እቃ ወይም ደሞ ፕሮዳክት ወይ ሰርቪስን ለሰዎች ቢሰራ ባበረክት አይ ቲንክ ሞር እንትን ላለሁ ግን ማኔጅም ማድረግ ወዳለሁ እና ከራሴ ጋር ብዙ ጥያቄ ነበረኝ ከ11 ደሞ 12ኛ ክፍል አሁን ያኛው የ11ኛ ክፍል ውጤቴ በ17 አመት ላይ የነበረው ምን ኢፌክት አመጣ በተለያዩ ስቶር ላይ ነው እንግዲህ እነዚህ በትንሽዬ ቦታ ላይ ስፔስ ላይ ሱፐርማርኬት ጋር ሴል ምናደርገ የነበረው ብዙ ቦታ ነው ኢታሊ ሜክሲኮ አለ ቦሌ አለ ካሳንች የተለያዩ ሎኬሽን ላይ ነው የተለያየ ሎኬሽን ላይ በእድሜዋ ትንሽና ይሄ ብዙ ኤክስፒሪንስ አይኖራት የነበርኩት እኔ ነበርኩ ግን ከብዙ ይሄ ኮሜንት ቡክ ላይ የተደወለ የሚደርሳቸው ምናምን ኢት ዋስ ሰርፕራይዚንግ የዛን ጊዜ ሶ ሲታይ ሪቪው ሲታይ ኮሜንቶቹ ሲታዩ በተለይ ደግሞ እንዲ ቻይኖች ሳገኝ የውጭ ዜጎች ሳገኝ በጣም ነበር ደስ የሚለኝ ብዙም አልችልም እንግሊዘኛውንም ከቃ ፕራክቲስ ማድረግ ሰው በፕራክቲስ ነው ነገሮችን የሚያገኘው ብዬ ስለማሰብ ኢቭን ሴልስም እየጨመረ መጣ እዛ ሱፐርማርኬትም ሰው የሚገዛው ሰው ከዛ ደግሞ ከየኔ የአሻሻጥ ሁኔታ ደግሞ ወደው ለአለቆቼ ይደውሉና ምን አይነት ልጅ ነች በጣም ጎበዝ የተባረከች በርቺ በሏት ምናምን ሲባል አንቺ ምን ያረክሻችሁ ሰዎች እኛ እኮ እንዲደርሱ ነው ያቅም ነበር ምናምን ነገር ይሉኛል ስለዚህ አሁን ጭራሽ ተቼ ያለሽ ስሜት መጣ ከዛ 12ኛ ክፍል ስገባ ምን አይነት ተሰጠኝ የስራ ዘርፍ ክላስ አለ ከትምህርት ጋራ ምንም አይነት ድርድር የለም ስራና ትምህርት አብሬ ያስኬዳለሁ ምናምን ብሎ ነገር የለም ትምህርቴ ሲያልቅ እረፍት አለ በእረፍቴ ሰዓት ነበር መሰረው ስለዚህ በእረፍቴ ሰዓት ደግሞ በ12ኛ ክፍል ላይ ምን ተሰጠኝ ሙሉ ኢትዮጵያ ውስጥ ያለ ባንክ በሙሉ ሄጂ እንዳሳምን ለምን ለአመት ባል እንዲገዙ ጊቫዌይ ሲኖራቸው ምናምን ከኛ እንዲወስዱ ከዛ ደግሞ በተጨማሪ የተለያዩ እንትኖች ኤምባሲዎች የቻልኳቸውን ያህል ኢትዮጵያ ውስጥ ያለው ሊስት ተደረገ ሎኬሽን ተዘረጋ በቃ ስትራቴጂ ተነደፈ ማንበብ ኦንላይን ላይ ማንበብ ጀመርኩኝ እሱን ደግሞ ሲጨመርበት ከዛ የዞርክ ኤክስፒሪንስ አደረገው ደስ የሚል ስራ ሆኖ ተሰማኝ ማለት ነው ዩኒቨርሲቲ ሲገባ ብዙም ሊከብደኝ አልቻለም እንደምፈልገው ማኔጅመንት ማርኬቲንግ እሱ ነበር ማኔጅ ማድረግም ወዳለው መሸጥም ወዳለው ማኔጅመንት ደግሞ ማርኬቲንግ አለ ወዝግብ ውስጥ ነበርኩኝ ግን ምታማክረኛቸው አክስቴ ነበረች ከዛ አንቺ ዩ አር ጉድ አት ማርኬቲንግ ግን የፈለግሽውን መረጪ ስትለኝ እንትኑ ኮንሰፕቱን ጉግል ያረኩኝ ማየት ጀመርኩኝ ከዛ ያው ማርኬቲንግ መረጥኩ ማርኬቲንግ ስመርጥ ደግሞ ያ በፕራክቲስ ነበር አይ ቢሊቭ ኢን ፕራክቲስ እኔ በፕራክቲስ ነው ብዙ ነገሮችን ኤክስፒሪንስ ማድረግ የምትችዩ እላለሁኝ ግን አት ዘ ሴም ታይም ጭንቅላትሽ መጎልበት አለበት ከድርጊትም ተጨማሪ ጭንቅላትሽ መጎልበት እንዲጎልበት ደግሞ መማር እዛ ስንማር ሞር ካኒ እጠይቃቸው ከነበሩ ነገሮች ላይ መልስ ነበር ያገኘ ነበር ውስጤ ላይ እንዲሳረግ እንዴት ነው እንዲሚደረገው ብዬ ብዙ ጥያቄዎችን ፈጥራል ነበር ለዛ ጥያቄ መልስ ነበር ማገኘው ሶ ኢንትረስቲ ስለነበረ በጣም በጥሩ ሁኔታ ሳልፈን የተመረኩት ማለት ነው ሶ በጣም አግዞኛል አሁንም እየሰራውበት ነው በዛ አድሜ ደስ ደግሞ በሚል ሁኔታ በጣም ፎቶ መነሳት ወድ ነበር ስልኬ ሙሉ ፎቶ ነው በቃ ፎቶ የሚያነሳ ቆንጆ የሚያነሳ ካሜራ ካገኘው ልወቀሽ አልወቀሽ ይቅርታ አንዴ ልነሳበት ምናምን ነው ማለት በጣም ነበር ፎቶ ወደው ከማርኬቲንግ ላይ ደግሞ ሌላ የገቢ ምንጭ ማኛ አይነት መንገድ እየተፈጠረ መጣ እንዴት ሆነ ፎቶ መነሳቴ ከልክ ያለፈ መጣ ስልሽ በቃ በጣም መውደድ ያለ ምንም ፕሮፊትም አላገኝበትም ፔመንት ምንም ነገር ሳላገኝበት ፎቶ በጣም መነሳት ወድ ነበር ሶ እንደዛ ሲሆን አካባቢ ያሉት ጓደኞቼ ቆይ ለምን ሞዴል አትሆኝ ሚኮናል እኮ የፌስ ሞዴል ምናምን አረ እኔ ሰው ፊት እንደዛ እየተራመድኩ አንደኛ እኔ መቼ ረጅም ነኝና ምናምን አረ ቁመትም ምን አይጠይቅም አለ ማስታወቂያ አረ ውሸታችሁ ነው እኔ አላምንም ነበር ከዛ እንዴት አድርግ ደግሞ ፈልጋለሁ እንዴት ተደርጎ ነው የሚጀመር አላቅም ያደረገም ሰው አላቅም በምሳሌ እንኳን እንዴት እንደዚህ አደረክሽ በዚህ መንገድ እንዴት ለለፍ ብዬ የምጠይቃት ማንም ሴት አልነበረችም ማንም ሰው አልነበረም ሶ ምን አሰብኩኝ ዩኒቨርሲቲ የመጀመሪያ አመት
ገባ ሆይ ማለት ነው። የዛን የነበሩ ጓደኞቼ እንደዛ ሲሉኝ የነበሩት ከክላስ ስንወጣ ልባቸው ዝቅ እስከሚል ነው የሚያነሱኝ። ምንም እኮ ክላስ ገባ ካልሲ ታይት ቲሸርት አርግ በዛ በቃ እንዲህ ነው ወይ ሊዲያ ውህ ይላሉ። ከዛ እንዲያወራን ያው በዲስከሽን ብዙ ጥያቄ ጭንቅላትሽ ይፈጥራል። ስለዚህ ሞዴል መሆን ይችላል ይሆን ምናምን ማለት ጀመርኩኝ። ያው መልሼ ወደ ሰርቹ ገባው ማለት ነው። እንዴት ነው የሚኮነው ምንድነው ምናምን ትንሽ ውቀቱ ኖረኝ። ስለዚህ ፈርስት ስቴፕ ምን ላድርግ? ሜካፕ፣ ቆንጆ ልብስና ፎቶ። እሱ ፕሮሰስ ከባዱ ፕሮሰስ ነበር ለኔ። በዛን ሰዓት ፌመስ አይደለሁኝም እኔ ምንም ተማሪ ነኝ። ሄጂ ከፍዬ ሜካፕ መስራበት ሁኔታ አይደለም ወይ ደግሞ ላክዥሪ ልብስ መገዛበት ሁኔታ ላይ አልነበርኩም ወይ ደግሞ ለፎቶግራፉ ብዙ ብር ከፍዬ መነሳበት ሁኔታ ላይ አልነበርኩም። ሶ በቀላሉ ያንን ነገር እንዴት ማድረግ ይችላልሁኝ? ላይክ ብዙ ጊዜ ችግሩን ስታቂው ላይክ 99% መፍትሄውን እንዳገኘሁት ነው የምቆጥረው። ከዛ ሶች ግሬሄ ነው ይሄ ማሟላት ነው ማልችለው አይደለ? ሶ በምን ላሟላው? መንገዶችን ዘረጋው። ልክ ማርኬቲንግ ስትራቴጂ እንደሚዘረጋው ለራሴ ምን ማድረግ እንዳለብኝ ሶ ነገሮችን አድርጌ ብቻ ባጭር ጊዜ ውስጥ ማለት ይችላልሁኝ ሞዴል ለመሆን በቃ እነዛን ስቴፖች አልፌ ማለት ነው። ሞዴል ደግሞ ሲሆን ካምፓኒዎች ለማስተዋወቂያነት ይጣሩኝ ጀመር። ሳልነግርሽ ያለፍኩት በመሃል ላይ ሴልስ በመሰራበት ሰዓት 12ኛ ክፍል ሴልስ በመሰራበት ሰዓት በአጋጣሚ ሴልስ ልሰራበት የገባሁት ካምፓኒ ለማስተዋወቂያ እንድሰራለትም ጠየቀኝ። ሌላው ኢኒሼሽን የተነሳውበት መንገድ በጣም ትልቅ ካምፓኒ ነው። በጣም ትልቅ የማስተዋወቂያ እንትን ነበረ። የመጀመሪያዬ ነው። ምንም አላውቅም። ትሰሪልናለሽ ምናምን ነገር ሲሉኝ አዎ እኔ አልኳቸው። አላውቅም ካሜራም ራሱ ምን እንዴት እንደሚቀረጽ ምንም የለኝም ብቻ አይዲያ። ከዛ አዎ ትችያለሽ፣ አዎ ትፈልጊያለሽ፣ አዎ ሰርተሽ ታውቂያለሽ፣ አይ ታዲያ አይ በቃ ፎቶ ስለምቅ ያቺ ማርኬቲንግ ካፌን አመጣኋት። እንደዛ ስል ጥሩ እድል ገጠመኝ፣ ሰራሁት። የዛኔ የታየ ነበረ፣ በጣም አሪፍ ነበር። እሱን ሰራሁኝ። ዲሊ 12ኛ ክፍል ነው ያው ዩኒቨርሲቲ ተማሪ በተመደብኩበት መሀል ላይ ነገር ነው የሰራሁት። ከዚያ ዩኒቨርሲቲ ሄድኩኝ። ያንን ከሰራው ይሄን መስራት ያን ያህል አያቅተኝም ምናምን የሚል ነበረ ራሴን ሳጎለብት የነበረው። ከዛ ወደ ፎቶሹቱ ገባን ማለት ነው። ፎቶሹቱ ተነስተን ፖስት ምናምን ሳደርግ ካምፓኒዎች ከዛ ማስታወቂያው አዋሽ ባንክ ነው፣ ፓይለት ሆኜ ነበር የሰራሁት። ከዛ ማስታወቂያ የሚያዩኝ ካምፓኒዎች በኮኔክሽን መደወል ጀመሩ። የማስታወቂያ ድርጅቶችና ኤጀንቶች መደወል ጀመሩ። ፎቶ ፖስት ሳደርግና ደግሞ ተሰርቼ ሲያዩ መደወል ጀመሩ። ዊችስ መቀሌ ዩኒቨርሲቲ ሆኜ ስራ ነበረኝ። የማስታወቂያ ሲጠሩኝ ቅዳሜና እሁድ ክላስ አመቻችቼ እመጣ ነበረ። ፍላይት ከቆረጣችሁልኝና ለሁለት ቀን እናቴን አስፈቅጄ ምናምን ኤቭሪቲንግ ሴትል አድርጌ ለሰኞ የሚገባ ምንሰራው ነገር ካለ አሳይመንት ሮብና ሐሙስ ጨርሼ አርብ ልብስ አዘጋጅቼ ሄጄ መጥቼ አዲስ አበባ መጥቼ ሰርቼ ሰኞ ጧት መለሳለሁና እንዴ መቼ ሄደሽ ነው መቼ መጣሹ ምናምን ይላሉ ጓደኞቼ። በጣም ነበር የሚገርማቸው። የዛኔ በማርኬቲንጉ ብቻ ሳይሆን በሞዴሊንጉም ብር ማግኘት ጀመርኩኝ። ስለዚህ የመጀመሪያ አመት ትንሽ ገፋሁኝና ከቤተሰብ አቆምኩ። እንኳን ብር ላኩልኝ ምናምን ልካድልም ላልሽ ምናምን ላታለ አረ ልጄ ምናምን ትላለች እናቴ። ሰው ደስተኛም እየሆኑ መጡ። ግን ያው ሁሉ ነገር ለቤተሰብ እያሳወቅኩኝ የት ነው ማን ነው ምንድን ነው ሰዓት ገደብም አለው አይቻልም ማምሸትም እኛ ቤት አቃይ በሁሉ ነገር በስነ ስርዓት በተያዘ መልኩ ነው እንጂ እኔ ስራ ይዣለሁ እኔ ራሴን ችያለሁ ምናምን የሚል መስመር ያለፈ ነገርም አላረግም ነበር። በጣም ለቤተሰብ ይታዘዛለሁ። አት ዘ ሴም ታይም ስራዬን እሰራለሁ። ትምህርቴ ላይ ደግሞ ከምንም ነገር በላይ ትምህርቴ ነበር ማስቀድመው። ሶ የራሴን ኢንካም ማግኘት ጀመርኩ ማለት ነው። ግን ከሁሉ ነገር ትምህርቴን ማስቀድምበት የነበረበት ምንድን ነው? አዲስ አበባ እኮ ብሆን እንትን ማስታወቂያ ሰራ ነበር። አዲስ አበባ እኮ ብሆን እዛ ቁጭ ብዬ ብሌም የሆነ ሰዓት ማድረግ ጀመርኩኝ። ደግሞ አንዴ ሲያመጣው እግዚአብሔር በብዙ ነው መሰለኝ የሚያመጣው። እዛ የተማሪ ላይፍ ከባድ ነው፣ እዛ የምንኖረው ላይፍ እና ይሄ በሳምንትም እንዳልኩሽ ሄደሽ ቅዳሜና እሁድ ብቻ ሰርተሽ መምጣት የምትችበት አይደለም። ካምፓኒ በፈለገሽ ሰዓትም ብትገኝለት ደስ ይለዋል እንጂ አንቺን ጠብቆ ፕሌን ከፍሎ ምናምን ቦይንግ ያደርገዋል አንዳንድ ጊዜ። ስለዚህ የመጀመሪያ ዓመት ላይ ትንሽ ስትራግሊንግ ነበር። አንድ ሁለት ማስታወቂያ ነው ምናምን የሰራሁት፣ ወይ ገናን ጠብቄ ወይ ይሁን ነገር ጠብቄ እና አንዴ እንደዚህ አምጥተዋል። ከዛ እዚህ ቁጭ ብዬ እንትን ነበረ እንትን ነው ፕራይሱ እንዲከፈልሻ ምናምን ሲሉኝ እዛ እያዘንኩ መጣው ማለት ነው። እዛ ቡም ብዙ ብር ሰርቼ ምናምን ከዚህ የሆነ ሰዓት ላይ ስታክ አደረግኩኝ። ቆይ አንዴ ጊዜ ሊዲያ እናውራ አልኳት ከራሴ ጋር። ምንድን ነው የምትፈልጊው?
ወዴት ነው መንገድሽ? መጨረሻሽን ብቻ አሳውቂኝና ከዛ በኋላ ተወስኛለሽ። What do you want? እና አሁን አንቺ ማነሽ? ስለዚህ አሁን ብዙ ሰው ሲያጨበጭብልሽ እና ቲቪ ላይ ስትታይ you feel like በጣም proud የሚያደርግ ስራ እንደሰራሽና ዘላለም ዘላቂነት ያለው ይመስልሻል። ግን completely wrong ነው። እና የዛን ጊዜ ልሸወድበት የነበረው ታይም ነው። ግን ሁል ጊዜ ሰው ከራሱ ጋር ካወራና በራሱ ከተመራ ሁል ጊዜ ጥሩ ነገር ይመጣል። ሶ ምን እንደምፈልግ ከራሴ ጋር አወራሁኝ፣ አስተካከልኩኝ፣ ትምርት ያልኩኝ። ትምርት ማለት እዚህ ጋር ነው የሚቀመጠው which is I can say it even 70 አመቴም 80 አመቴም ብሆን ራሴን ለማኖር አይዲያም እየሰጠሁኝ በጉልበት እየሰራሁኝም ምንም አይነት ኤጅ ላይ ምንም አይነት የላይፍ ስታይል ላይ ብሆን የተማርኩኝ ከሆንኩኝና ማከሆነ ለአንድ ድርጅት የምጠቅም ከሆነ ቢያንስ ራሴን ማኖር አያቅተኝም፣ ሳላሪም ማግኘት አያቅተኝም። ስለዛ ይሄ ቁልፍ ህይወትሽ ላይ ቁልፍ ነው። ይሄ ይደርሳል። መሽ ነው እንዲደርስ የምትፈልጊው ምናምን ብዬ እንዳልኩሽ ብዙ ነገሮችን ካወራን በኋላ ከራሴ ጋር ወሰንኩኝ። በሞዴሊንግ ማገኘው አለ፣ በማርኬቲንግ ደግሞ መቀሌ ሲመጡ ካምፓኒያችን እንደዚህ ሲኖር ስራ ምናምን እንሰራለሁ። ያን ያህልም ብዙ ብር ምናምን ማገኝሳል ነበርኩም፣ ትንሽ ትንሽ ነው። ግን ለተማሪ ቢሊየን ነበር የዛኔ ለኔ። ሰው እንደዛ ይያልኩኝ ራሴ መቻል ጀመርኩ ማለት ነው። ከዩኒቨርሲቲ በጥሩ ውጤት ነው እንትን ያልኩት የግራጁዌት ያደረኩት። ከራሴ ጋራ እንዳልኩሽ ራሴን ማዘው ራሴ ስለነበርኩኝ መኖር የምፈልገውን አይነት ሰው ወይም ደግሞ የሳልኳት የወደፊቷ ሊዲያ የሳልኳት እኔ ስለነበርኩኝ መንገዴ በምን ጋር እንዳለ ከእግዚአብሔር ጋራ እንዴት መሄድ እንዳለብኝ የሆነ ህግ። አሁን ለምሳሌ የሆነ ሰው የራሱ ህግ ለራሱ ሊኖረው ይችላል። እኔም የራሴ ህጎች ስለነበሩኝ በራሴ ህጎች ነበር እየተመራ የነበረው። ሁሌም እግዚአብሔር ከኔ ጋር ነው፣ ሁሌም እሱ ይቅደም ብዬ ከዛ ነው እኔ እየተከተልኩ የነበረው ላይፌ ላይ። ስለዛ እግዚአብሔር ባሰብኩት መንገድ በጥሩ አድርጎ ትምህርቴን እንድጨርስ አደረገኝ። ከዛ በኋላ ግን መሀል ላይ ካስታወሽ ኮሮና መጣ። ከዩኒቨርሲቲ መቶ ቀን ልንመረቅ መቶ ቀን ሲቀረን ወደ አገራችን ወደ አዲስ አበባ ተመለሱ። ክፍለ ሀገር በሙሉ ያላችሁ ወደ ክፍለ ሀገር፣ የተለያየ ሀገር ወደ በቃ ወደ ቤተሰብ ተመለስን። መቶ ቀን ቀረን ብለን ቲሸርት ለብሰን ጨፍረን ምን ብለን መቶ ቀን ቀረ ብለን በንጋታው ሂዱ ተባል። ከዛ ስመለስ ባዶ ሆነ ማለት ነው፣ ኮሮና ታይም። ከዛም ኮሮና መቼ ኤቭሪቲንግ እንዲህ አምነ ነው ምናምን የምንቀበልበት ታይም አልነበረም። መቼም እንደምንመለስ ወደ ዩኒቨርሲቲ አያውቁትም እነሱ። ስለዛ እስከዛስ ምንድን ነው የምሰራው? ኮሮና ታይም ላይ ደግሞ ያን ያህል ስራዎች ከፍ ያሉበት አልነበረም፣ ዝቅ ያሉበት እንጂ። ከዛ ኮሮና ታይም ላይ ቁጭ ስትይለካ ብዙ ነገር ይመጣልሻል ጭንቅላትሽ ላይ። ቤት መቀመጥ ጀመርኩኝ። ውጭ እንኳን ፈን ማድረግ አልችልም። ዩኒቨርሲቲ የምመለስበት ነገር የለም። በቃ ምንም ባዶ ላይ ሆንኩኝ ማለት ነው። ድሮ ቢያንስ እየተማርኩኝ ነው፣ መቶ ቀን ሲቀረኝ ነው እንደዚህ ሆኖ። ከአደ ሴም ታይም ስራ ካለ ደግሞ ይሄ ሁለተኛና ሶስተኛ አመት መስራቱም ቀለለኝ። ወደዚህ እየመጣሁኝ መስራ መጀመሪያ አመት ላይ ነው ዩኒቨርሲቲ ውጤትሽ እስከ መጨረሻ ድረስ እየጎተተ የሚወስድሽ። ለዛ ነው መጀመሪያ አመት ላይ ከበደኝ ያልኩሽ ሞር ትምህርቴ ላይ ፎከስ ያደረኩት። ሁለተኛና ሶስተኛ አመት ላይ ግን ይሻላል፣ ያን ያህል አልነበረም። ሶስተኛ አመት ትንሽ ይከብዳል ግን ይሻላል። የመጣሁን መስራት ብሬክ ሲኖረን ኤርሊየር ልመጣ ነው ብዬ ኤጀንቶቹን እነግራለሁ፣ ማውቀውን ካምፓኒ እነግራለሁ፣ ወደ ስራ ይገባ ነበር። ይሄኛው ላይ ግን እንኳን ኤጀንት ልነግር እንኳን ስራ ልሰራ ዴርስ ኮሮና እንኳን ትምህርቴ ልማር ላይፍ ስታክ አረገ፣ ቤት መዋል ጀመርኩ። የዛን ጊዜ ምን ማድረግ እንደምችል ማሰብ ጀመርኩ ማለት ነው። ብዙ ነገር ጭንቅላቴ ላይ ይመጣል። ምን ልስራ? ቶቶም አይሰራ ተቀምጦም አይሰራ። ያው እንደ ማንኛውም ሰው ፊልም ሳይ ምን ሳይ ብዙ ታይሞችን እያለቁ መጡ። ግን ሀው ይሄ ኮ ቢያንስ እግዚአብሔር የሰጠኝ እስኪ ርፍ ብለሽ እንዴት መኖር እንደምትች ዲዛይን አድርጊ ተብሎ የተሰጠኝ ታይም ነው። ምንድን ነው ብዬ እንዳልኩሽ አሁንም ፕላኖቼን አስተካከልኩ። ምን አልኩኝ፣ የኮሮናም ትንሽ እየተለመደ መጣ፣ ኖርማል እያደረግ ነው መጣን ምናምን። ከዛ የመጽሐፍ ማስታወቂያን ከውጭ ሀገር የመጽሐፍ ማስታወቂያ ሶሻል ሚዲያ ላይ ፕሮሞት እንዳደርግ የሆነ እድል አጋጠመኝ። እሱን አደረኩ። ሰው ሲከፍሉኝ በጥሩ ገንዘብ መከፈሉኝ ማለት ነው። የዛን ጊዜ እሱን ደግሞ ሳገኝ ምን ልስራበት ምናምን፣ ለምን ለማውቃቸው ሰዎች እቃ አልሸጥ ማለት ጀመርኩኝ። የሚያስፈልጋቸው ከሆነ ለምን እቃ አልሸጥ ምናምን አልኩኝ። በዛች ባገኘኋት ትንሽ ገንዘብ ትንሽ እቃ መጥተው መሸጥ ጀመርኩ፣ እዛው ሰው ለሰው በማውቀው ማለት ነው። ከዛ ኦንላይን ላይ ፕላትፎርም ከፈትኩኝ።
ስለዚህ አሁን ንግድ መጀመር አለብኝ። ንግድ ማለት እንግዲህ ለሰዎች የሚፈልጉት ነገር ፖይንት አውት አድርገሽ ፕሮብሌማቸውን ሶልቭ ማድረግ ነው። ስለዚህ ምንድነው የተቸገርኩት? ምንድነው የተቸገርነው? እኛ ሴቶች ምንድነው የሚያስፈልገን? ገበያው ምንድነው? ማጥናት ጀመርኩ። በቃ ወደ ስራ ገባሁ ማንም ሳይቀጥረኝ። ከዛ ነገሮችም የተስተካከሉ ኮሮናም እየደበዘዘ ምናምን ነገር ሲመጣ ሰው ወደ ትምህርት ቤቱ ሲመለስ ደግሞ እኛ ጋር ጦርነት ተፈጠረ። አሁንም መመለስ ከበደ ማለት ነው ወደ ግቢ። ስለዚህ I have to work በቃ ዞሮ ዞሮ ራሴን ለራሴ ያለው ትራሴ ነኝ መስራት አለብኝ አልኩ። እንዳልኩሽ መስራት ጀመርኩ። ካምፓኒዎች ኮንታክት ማድረግ ጀመርኩኝ። የውሃ ካምፓኒ፣ የትራንስፖርት ሰርቪስ ካምፓኒ፣ የተለያዩ ካምፓኒ፣ ይሄ የንግድ ካምፓኒ፣ 3-4 ካምፓኒዎች ጋር ኮንሰልት ማድረግ ጀመርኩ። አት ዘ ሴም ታይም ግን ስገባ ምንድን ነው የምላቸው እኔ ልማር ነው እየገባ ያለሁት እላቸዋለሁ። ማለት ምናምን ሲሉ ደሞዝ እንዲህ ነው ቦርድ እንዲህ ነው የሚከፈልሽ ምናምን ሲለኝ፣ አንድ እንዲያውም ከዚህ በፊት አለቀ የሆነ የሚሰራ ሰው ነበር፣ እሱ አያውቅም። ለእኔ ግን በጣም ብዙ ነገሮችን ያስተማረኝ ቁጭ ብዬ ነው በቃ የምሰማው። ሰው አብሮ ፓርቲስፔት እያደረገ ምናምን ነገር ይሰራላ። ሴልስ ሲቀጠር፣ ሞዴል ሲቀጠር ጆሮዬ እሱ ጋር ነው ያለው። በቃ ቁጭ ብዬ እንዴ ሊዲያ እስኪ የምትዩ ነገር ካለ ይለኛል። ሰው ፓርቲስፔት አደርጋለሁ፣ ግን ሞስት ኦፍ ዘ ታይም ሰዎችን ለማሳመን ይጠቀምበት የነበረው ነገር ዋው ነበር የምለው። ልክ ስወጡ አንተ እንዲ ብልሃት ነው አይደል ያመነች ምናምን እለዋለሁ። አንቺ እኮ ምናምን ይላል። ከዛ እየተማርኩ መጣው። ኮሮና ታይም ላይ በቃ ምሸጣለሁኝ የተለያዩ ድርጅቶች ላይም እንደ ኮንሰልተንሲ፣ እንደ ዲጂታል ማርኬቲንግ፣ የሶሻል ሚዲያ ኮንትሮለር የተለያዩ ስራዎችን ሰራ ነበረ። ፓርት ታይም ማለት ነው፣ ቋሚ ተቀጥሬ አይደለም። ከዛ እማርም ነበረ አት ዘ ሴም ታይም የምችለው ይሄ የጽሁፉ እውቀት ስላለኝ ብቻ ሳይሆን ከሰው ልጅ ጋር ኤክስፒሪየንስ ስታደርጊው ነው። ሶ እሱን እያወቅኩኝ መጣው፣ እየተገበርኩት መጣው ማለት ነው። ከዛ ድርጅቶችም እየመጡ መጡ። ከዛ ትንሽዬ ብሬክ ነበረ፣ ሄጄ ተመልሼ ተመርቄ የምመጣበት ብሬክ ተፈጠረ። ይህን አመት ነው ሄድን፣ ለአንድ ወር ከ15 ቀን ተቀምጠን በጣም ትንሽ ከባድ ነበረ። ብቻ ግን እግዚአብሔር ይመስገን ሁሉም አለፈ፣ ተመረቅን፣ ጨረስን። ሶስቱን ደግሞ ስጨርስ አሁን በቃ ስቴብል ሆኜ መስራት እችላለሁ ማለት ነው። የተለያዩ ማስታወቂያዎችን ኦልሞስት ወደ 30 ማስታወቂያ ሰርቻለሁ። ከዛ ከጀመርኩስ ጀምሮ ነው የምልሽ። የተለያዩ ማስታወቂያዎችን መስራት ጀመርኩኝ። እንዳልኩሽ የውሃ ካምፓኒ፣ የትራንስፖርት ሰርቪስ ካምፓኒ፣ የንግድ ካምፓኒ ኮንሰልት አደርጋለሁ፣ ዲጂታል ማርኬቲንግ ኮንትሮል አደርጋለሁ። አት ዘ ሴም ታይም ደግሞ ብራንድ አምባሳደርም ነኝ። የተለያዩ ካምፓኒዎችን ብራንድ አምባሳደርነት መስራት ጀመርኩኝ። ከረንትሊ አሁን ግን ከተለያዩ ድርጅቶች ጋር አሁንም ብራንድ አምባሳደር፣ ለምሳሌ ብሌን ቢቲ ብራንድ አምባሳደር ነኝ። ቴክኖ ሞባይል ለኢትዮጵያ ፌስ ኦፍ ቴክኖ ሞባይል ነኝ። የራሴ የንግድ ፕላትፎርም አለኝ፣ ቪዲያና ኦንላይን ሾፒንግ የሚል ኢንስታግራም ላይም ቴሌግራም ላይም። በቅርቡ ደግሞ ከእግዚአብሔር ጋር ጥሩ ነገርን ይዘን እንመጣለን። እና እንደዚህ አይነት ስራዎችን ሰራለሁ። ኮንሰልተንሲ የተለያዩ ድርጅቶችን ይሄ ሆስፒታሊቲ ሰርቪስ ለሚሰጡ ድርጅቶች ኮንሰልት አደርጋለሁ፣ ማርኬቲንግ ኮንትሮል አደርጋለሁ። አሁንም ነው የምልሽ የተለያዩ ድርጅቶችን በአቅሜ እየሰራው እገኛለሁ። ሴት ነች፣ ያለማንም እርዳታ እግዚአብሔር ካለኝ ፈጣሪ ካለኝ ዳት ሴት ፈጥሮኛል አይደለ? አሁን የኔ ተራ ነው። እሱን እያገዘኝ እኔ ራሴን የማኖርበት መንገዴን የማቃናበት ራሴን የምመሰርትበት እኔ የፈለግኩትን ህይወት እምፈጥርበት ከእግዚአብሔር ጋር የምጓዝበት መንገድ ነው። መጨረሻሽ ምንድን ያልኩት ወደ የትኛው ነው መሄድ የምትፈልግ? ጥሩ ነው። ያ ሁለት ነገር ነው። ሰው ወይ ይኖራል ወይ ይሞታል፣ ወይ ይሳካለታል ወይ አይሳካለትም። ብዙ ጊዜ ሁለት ምርጫ ነው። ባላንስ ላይፍ ኢዝ ኦል አባውት ባላንስ። ባላንስ ነው ምንድነው ማለት ጥያቄ ነው። ወዴት ነሽ? መንገድሽ ወዴት ነው? ወደዚህ ትጀልሽ ወደዛ? ባይ ዘ ዌይ ሰው በፈቀደው ነው የሚኖር። ገደል ልግባ ካለ ገደል ይገባል። የተሻለ ህይወት ልኖር ካለ ይኖራል። ያለ ማንም እርዳታ፣ በእግዚአብሔር እርዳታ ብቻ፣ በፈጣሪ። የተለያየ ሃይማኖት ሊኖረን ይችላል፣ ሁላችንም ብቻ በምናምነው አምላክ፣ በፈጠረን ፈጣሪ ኃይል እየታገዝን የፈለግንበት መድረስ እንችላለን። የምንፈልገው ነገር ግን ገደብ ይኖረው አልልም። የሰው ልጅ ገደብ የሌለው ይሄ ልክ የሌለው አንሊሚትድ የሆነ ነገሮችን ማድረግ የሚችል ሲሆን፣ በእሱ በተሰጠን ጭንቅላት ግን በጥሩ መንገድ ብንጓዝ፣ ጥሩን ብንመርጥ ለኛ ጥሩ ለኛ ብቻ ሳይሆን አብረውን ለሚኖሩ ለቤተሰብ፣ ለሀገር፣ ለሁሉም ሰው ጥሩ ነገርን የምናሳይበት ህይወት ብንኖር እላለሁ። የመረጥኩት አንሊሚትድ የሆነችው ሊዲያ ነው። አሁን የሆነ ነገርን ስፈልግ መጀመሪያ ላይ የላይፍ አለ፣ ላይፍሽ ላይ የተለያዩ ነገሮች አሉ። ምንድን ነው መሰለሽ ማምነው ወደዚህኛው መልሴ ከመግባቴ በፊት
ድሮ ስልሽ 11ኛ ክፍል ያለው ያቺ ያልኩሽ ተመረ የወጣት ክላስ ላይ ከዛን ቀን ጀምሮ ሞቲቬሽናል ስፒቾችን በጣም መስማት ጀመርኩኝ። እና ኦፕራን የተለያዩ በቃ ሞቲቬት የሚያደርጉ ሰዎችን መስማት ጀመርኩ። ኢትስ አይመሮይን ማከም ጀመርኩ፣ ማጎልበት ጀመርኩ። ከዛ ደግሞ ምን ተማርኩኝ? ያው ሰው ያመነውን ነው የሚኖረው። እኔ የኔ ነው፣ ሌሎች ሰዎች ሊያምኑት ይችላሉ። እኔ ግን ማምነው የምፈልገው ነገር ውስጤ ከእውነት ከኔ ነው ወይ እኔ ነው ወይ ሰው ኢንፍሉዌንስ አድርጎኝ ነው ወይ ደግሞ ጥሩ ነው ስለተባለ ነው ወይ ደግሞ ይሄም ታይታ ስላለበት ነው ወይስ የእውነት እኔ የምፈልገው ነገር ነው። ከዛ ደግሞ ይሄን ነገር ለማድረግ እኔ ማን ነኝ፣ ምንድን ነኝ፣ ወዴት ነው መሄድ የምፈልገው? ቅድም እንዳልኩሽ ጥያቄዎች አወጣሁኝ። ከጥያቄዎች ላይ መልስ መለስኩ። ጅስ ክላስ ተምረን ጥያቄ ይሰጠናል፣ ፈተና እንደማለት ነው። እንመልሳለን፣ አንተ አልፋል፣ አንተ አላለፍክም እንባላለን። ሶ ከራሳችን ጋር የራሳችን ትምህርት ቤት፣ የራሳችን ህይወት፣ የራሳችን ጥያቄ፣ የራሳችን መልስ ይሆናል። ሌሎችን አስወጥተን እኛና ፈጣሪ ብቻ። ሶ ምን አደረግኩኝ? መሆን የምፈልጋቸው ነገሮች ጻፍኩኝ፣ ያለሁበትን ስታተስ አመንኩኝ፣ ወዴት እንደምሄድ ወሰንኩኝ። ከዛ በኋላ ምን ላለው እኔ ሰው ሲጽፈው ይወጣለታል አይደለም? የምትፈልጊው ነገር ከጻፍኩት በኋላ ምንድን ነው ያደረግኩት? ያው ለአይኔ ቆንጆ እንዲሆን ከለር ቀባሁት በትልልቅ ወረቀት፣ ትልልቅ ሳይሆን ይሄ ኤ4 ፔፐሮች ጻፍኳቸው እና ድምቅ በፒንክ በግሪን የምወዳቸውን ከለሮች። 11ኛ ክፍል ነው የልጅ ነገር እንደው ካላችሁትም ይሁን። ከዛ እሱን አረኩና ከቤድሩሜ አልጋዬ ላይ ተኝቼ ቀና ስል እንዳየው ነው ለጣጠፍኳቸው መሆን የምፈልጋትን። ከዛ በኋላ ስነሳ ማየዋለሁ፣ ስተኛ ማየዋለሁ። በቃ አትጋፍ፣ በቃ ልትረሺው አትችይም። ከዛ ስገባም ከክላስ አየዋለሁ፣ ስወጣ ማየዋለሁ። በቃ እኔ የሆንኩት የምፈልገውን ነገር የሆንኩት መጣሁኝ ማለት ነው። ስለዚህ እዛች ጋር ፕላን ያደረግኳትን ሊዲያ እግዚአብሔር አድርጎኛል። እግዚአብሔር ይመስገን፣ የእውነት ነው የምልሽ። እዛ ጋር ፈልጋት የነበረችውን ሊዲያ አግኝቻታለሁ። አሁን ደግሞ በአጭር ጊዜ ውስጥ ይሄንን ጎል አደርጋለሁ የምለው ከራሴ ጋር ነው። ለእኔ እኔ ራሴ ጎሉን አወጣዋለሁ። ጎል ብቻ ማውጣቱ አይደለም፣ ፕላን ማድረጉና በጎሉ ማመንሽ ነው። ስለዛ በፕላኖች የመሰሩት በጣም ብዙ ነገሮች አሉ። ሜቢ ሲቹዌሽኖች ሊመጡብሽ ይችላሉ፣ እንደ ኤክስኪውዝ የምታነሻቸው ነገሮች። ግን ጎል አለኝ፣ በፕላን የመሰረት ከእግዚአብሔር ጋር አሳካዋለሁ። ግን ሳሳካው እመጣለሁ ከምናገረው። ኦኬ ምን አያለው መሰለሽ? አሁን በእኛ ጀኔሬሽን እና ከኛ ትንሽ አሁን ለምሳሌ 19 20 18 በቃ እንደዚህ አይነት ጀኔሬሽን ከኛ ትንሽ ከፍ ያሉት ነው። እኛ ጀኔሬሽን ላይ ምን እንፈልጋለን መሰለሽ? እኛ ብቻ ሳይሆን የሰው ልጅ በሙሉ እንዲሳካለት ይፈልጋል። ስኬትን የማይመኝ ሰው የለም፣ ሁሉም ሰው። ግን እኛ ጋር የማየው ኢነርጂ ለምሳሌ የሆነ ሰው የሆነ ነገር አደረገና ተሳካለት አይደለ? በቃ እሱን ነገር ካረኩ ይሳካልኛል የሚል ሀሳብ አለ። ቅድም ከራሳችሁ ጋር አውሩ። እኔ ከራሴ ጋር ነው ያወራሁት። አሁን እኔ ሰው እንዲያርግ እንደዛ አርግ አልልም፣ ምክንያቱም ይሄ ህይወት የገባኝ ትልቅ ሰው ብዙ ህይወት አሳልፌ ኤክስፒሪንስ አድርጌ ልናገር ወይ ደግሞ ሚሊዮነ ሆኜ እናገኘት በዚህ ነው አደለሁኝማ። ገና ነኝ፣ ገና መንገድ ላይ ነኝ ያለሁት። እንደዛ አርጉ እንደዚህ አርጉ አልልም፣ ግን ያለኝ ህይወት እንዲህ ነው የሚኖርኩት ብዬ ነው ለሰዎችም ማስረዳው። ጥሩ ነው ብለው ካሰቡና ካመኑበት አሀ ሊዲያ እንዲህ ነው እንዴ፣ በቃ እኔም ከራሴ ጋር እኔን ምሰሉ እንትናን ምሰሉ አልልም። ራስህን ምሰል፣ ራስህን ሁን ነው። ሰው በዚህ ሰዓት አንድ ሰው አድርጎ ስለተሳካለት እኔም ይሳካልኛል ብሎ ወደዛ መንገድ መሄድ ምን ይላል? መክሊትህን መወርወር ነው። እግዚአብሔር የሰጠን መክሊት አለ። ለምሳሌ ራኬብ ዩቲዩብ ከፍተሽ ጥሩ እየሰራሽ ትገኛለሽ። ራኬብ ዩቲዩብ ከፈተች ብዬ እኔ ማርኬቲንግን፣ ህይወቴን፣ ብራንዲንግን፣ ሁሉ ነገር ላይፌን ትቼ ዩቲዩብ መክፈት አለብኝ? ሜቢ እነዛ ነገሮች የሉኝም ልበልሽ። ዜሮ ላይ ነኝ ያለሁት፣ ምንም ነገር የለኝም። ምን እንደምሰራ እያሰብኩ ነው። ስለዛ ራኬብ ዩቲዩብ ሰርታ ሰክሰስፉል ስለሆነች ሊዲያናም ሰክሰስፉል ትሆናለች ማለት ነው። ያንን ስናደርግ ምን ያመልጠኛል መሰለሽ? የራሴ እንጀራ፣ የራሴ ህልም፣ የራሴ መንገድ፣ የራኬብን ኑሮ ልኖር ነው ማለት ነው። እዚህ ጋር ራኬብ የራሷን ኑሮ ነው እኮ የምትኖር፣ እኔ አይደለም የምኖርላት። ግን እሷን ልመስል ሲሄድ ምን ሆንኩኝ? እኔ እንግዲህ ሜቢ ከራኬ በጣም ጥሩ በሆነ መልኩ አብሬያት መስራት ልችል ይሆን ይችላል። ልክ አሁን እኔ እናንቺ እየሰራ እንዳለ ነው። ግን የራሴን ነገር ብቶ ኖሮ ራኬብን ብመስል ራኬብ እያለች ትሄጃለች፣ በጣም ነው የምታድጊው። እኔ ግን እዛው አንቺን እንደዛ እንደዚህ ስል ራሴን አጥቼ ህይወቴን ፈጅቼ ሜቢ ትልቅ ሰው ስሆን ነቅቼ ደግሞ ልጀምረው ነው እንደገና። ስለዚህ ለምን ጊዜ እንፈጃለን? ጊዜ አትፍጁ የሚል ምክር አለኝ። የምትፈልጉትን ለማወቅ መጀመሪያ ስፒሪቹዋሊ ኮኔክትድ ሁኑ ከምታምኑት ፈጣሪ ጋር። ስፒሪቹዋሊ ኮኔክትድ ከሆንን እኔ አሁን ኦርቶዶክስ ነኝ፣
በጣም ሃይማኖቴን አምናለሁ በጣም እከተላለሁ ውስጤ መንፈሴን በጣም በቃ ይሄ ያለ አይደለ የፈጠረኝን ፈጣሪ አምናለሁ በሱ መራለሁ የሱ ህግጋትን እፈጽማለሁኝ ከዛ ደግሞ አደሰምታኝ የተፈጠርኩበትን ምክንያት ምንድነኝ ማነኝ አይ ቲንክ ብዙዎቻችን በዚህ ድሜ ለምንድን ነው እዚህ ያለሁት ምናምን ምንል ይመስለኛል እሱን ነገር ፋይንድ አውት ለማድረግ ታገሉት የሰው ልጅ ጭንቅላቱ በጣም ብዙ ባሰበ ይሄ ብዙ ነገሮችን ለማወቅ በመከራ ቁጥር እያደገ እየሰፋ ነው የሚሄደው ይሁን ነገር ፊር እንዲኖረን አይገባ አይ ለምን ሳይረከቹን አርጌ የቀን እንጀራን ባገኘ ይሻልም እንዴ እሚሉ አሉ እኔ ማቀውን ነው ምነግርሽ እንዳልኩሽ ነው ስለዚህ ሰውን ከመከተል ወይ ደሞ አንተና ስለተሳካላት እኔም ይሳካልኛል የሚለው መንገድ ከመያዝ ጥሩ መሞከሩን እንትን አለለው ጥሩ ነገር ነው ያያሰቡ ያሉት እነዚህ ልጆች እኮ ለማደግ ብር ለማግኘት ፕሮፊታብል ለመሆን ነው ለክፋት አይደለም አደንቀዋለሁ ለኢነርጂያቸው በጣም ደስ ይለኛል ወይ ደስ ሲል ለመስራት እኮ ነው እላለሁ ግን እኔስ ነው ምንስ ነው ማለት ያለባችሁ እኮ እኔ ምንድነው ያንን ይሞክሩት መሞከር ለምንም አይጎዳም ይሞክሩት ግን እኔ እዚህ ጋር ሜቢ አስበሽዋል የሰው ህይወት ማዳን የምትችል ሴት ልትሆን ትችላለች የስንት ሰዎችን ህይወት ማዳን የምትችል በጣም ስፔሻሊስት ልትሆን ትችላለች እኮ ግን ከሌት ዩቲዩብ ጀመራልሽ ዩቲዩብ ላይ ቁጭ ብላለች ያቺ ልጅ ፕሮፊታብል መስሎ ስለታያት ሊደርሺፕ በጣም ጎበዝ ልትሆን ትችላለች ግን ራሷን አላዳመጠችው ሜቢ ጠበቃ ሆና የሆነ ነገር ልትሰራ ትችላለች አላቅም ሜቢ የማይታወቅ አርክቴክቸር ኢትዮጵያ ላይ አይተን ማናውቅ አይነት ቢልዲንግ ሰርታ ፕሮብለማችንን ሶልቭ እናደርግበት መግዛት ብንፈልግ ቶሎ በአንድ ቦታ ብዙ ነገር ምናገኝበት መስራት ልትል ትችል ይሆናል ሴት ብቻ አይደለም ወንድም እኔ እንደ ሰው እንደ ሂማን ነው ማወራው ሴት ስለሆነች ወንድ ስለሆነች ማምሳ እንደ ሰው ግን ስታስቢው ሰው ከራሱ ጋር መደማመጥና የራሱ መንገድ መያዝ አለበት ምሳሌ ሰዎችን ሊያደርግ ይችላል በምሳሌው ሊከተል ይችላል ግን ኦፕራ ምን ትላለች መሰለሽ እኔ አሁን እንደኔ ሆኖ አልልም ግን ዳቦ ጋጋሪም ትላለች በዳቦ ጋጋሪነቱ በጣም ሰክሰስፉል ሊሆን ይችላል የግድ እንደ ኦፕራ ወተሽ ሾው ልታቀርቢ ምናምን አይገባም ኦፕራን ለመምሰል ስለዚህ የራሳችሁን ነገር በጥሩ መንፈስ መያዝ ነገሮችን ደግሞ ብዙ ጊዜ ጭንቅላታችን ላይ አትራክት የሚያደርገው ኔጌቲቭ የሆኑ ነገሮች ናቸው ኢቭን ዩቲዩብ ላይ እንትና እንዲሆነ እንትና እንዲያለች እንትና እንደዚህ ሆነች መጥፎ ነገር ሲሆን ይታያል ቅን ነገር ሲሆን አይታይም ጥሩ ነገር ሲሆን አይታይም ማይንዳችን አትራክት የሚያደርገው ነገር ነው ወደን እኮ አይደለም ግን በቃ እኛ አትራክት የምናደርገው ነገር ነው እሱን ደግሞ አቮይድ ማድረግ ነው አሁን አካባቢ ላይ መጥፎ ኢነርጂን በጣም ነው ማጠፋው የለም ጓደኛ ቀንሳለሁኝ ሙልበትን ቀንሳለሁኝ ጥሩ ነገር መስማት ጥሩ ነገር ማየት ጥሩ ነገር መመኘት ነው እንጂ ትንሽ ነገር ማየት ትንሽ በቃ ትንሽዬ ነገር ላይ ፎከስ እናደርግ ወይ ደግሞ እንዳልኩ አሁን ከጠየቅሽኝ ጥያቄ አንፃር እንትና ላይ ፎከስ እናደርግ የእንትና ላይፍ ኖርና ፌል እናደርጋለን ስለዚህ ለምን እባካችሁ ሰው መክሊቱን ማግኘት አለበት ከራሱ ጋር መኖር አለበት ራሱን መጠየቅ አለበት በራሱ መንገድ መጓዝ አለበት አደኢንድ ራሱን ስለሚያገኘው ማለት ነው በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የሥራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታክሶ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10000 እስከ 20 ሚሊዮን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቀድሚያ 25% ይክፈሉ፣ ቀሪውን በሁለት አመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ፣ በሁሉም እየተሸጠ ነው። በግንባር ከመጡ የካክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976005100 ላይ በዌብሳይታችንም ashwa.com ላይ ያገኙናል። በአፍሪካ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበር።